ካለማወቃችን ቀጥሎ ትልቁ ጣላታችን በኔ ደረጃ መዳቢነት የመጀመሪያው ጣላታችን አለማወቅ ነው በያምናለሁ። ካለማወቃችን ቀጥሎ ደግሞ ያለው ትልቁ ጣላታችን ሰይጣን ነው። ከዛ ደግሞ በደረጃ ካስቀመጥናቸው ደግሞ በማወቅም ባለማወቅም ሰይጣን የሚጠቀምባቸው ሰዎች ናቸው። ብዙ ጊዜ ጦርነት ከሰዎች ጋር የለብንም መጽሐፉም እንደሚል ከሰው ጋር ጦርነት መቅጠም ወይም ከሰው ጋር የሆነ ጣላትነት ውስጥ መግባት ለዛ አልተጠራንም። ለዚህ ነው ኤፌሶን መጽሐፍ ምዕራፍ 6 በግልጽ መጋደላችን ከደምና ከሥጋ ጋር አይደለም። ግን ጣላት የሚጠቀምባቸው ሰዎች ሊኖሩ ይችላሉ በማወቅም ባለማወቅም። እንኳን ጣላት አይደለም አንዳንድ ጊዜ እግዚአብሔር ለእናንተ ክብር ሲል የሚጠቀምባቸው ሰዎች አሉ። ራሱ እግዚአብሔር የሚጠቀምባቸው ይህ ነገር የገባኝ የሮሜ መጽሐፍ ምዕራፍ 9ን ሳነብ ስለ ፈርዖን ፈርዖንን እንደዛ ጨካኝና ልቡ ደንዳና ያደረገው አለቅም እንዲል ያደረገው ራሱ እግዚአብሔር እንደሆነ ሐዋርያው ጳውሎስ ጽፎልናል። እግዚአብሔር ነው ልቡን ያደነደነው። እግዚአብሔር ነው እንደዛ ጨካኝ ንጉሥ ያደረገው። እስራኤል ላይ ያን ያክል እንዲጨክን፣ ያን ያክል መከራ እንዲያመጣ፣ ያን ያክል እንዲጮሁ፣ እንዲያለቅሱ ያደረጋቸው ፈርዖን የሚገርማችሁ ስፖንሰር ያደረገው የጀርባ እጁ እግዚአብሔር ነው። እስራኤላውያን ይህንን ቢያውቁ ኖሮ ዞሮ ዞሮ በፈርዖን በኩል የመጣው እግዚአብሔር እንደሆነ ከገባቸው ጠላትነታቸው ከማን ጋር ነው የሚሆነው? ከእግዚአብሔር ጋር። ግን እግዚአብሔር ያንን ነገር ሲያደርግ ግን ያቅ ነበር። እንደውም ዘጸአት መጽሐፍ ምዕራፍ 14 ላይ ትዝ ይላችሁ ከሆነ ኤርትራ ባህርን የሚሻገሩበት ቦታ ላይ ማለት ነው እግዚአብሔር እየመራቸው ከግብፅ ምድር አውጥቶ ያን ሁሉ ተአምራት አድርጎ በኩሩን ገሎ በጣም በድል ያውም ደግሞ ብዙ በዝብዘው እግዚአብሔር ለሕዝቡ ሞገስ ሰጥቶ ብዙ በዝብዘው እየመራ አምጥቶ ኤርትራ ባህር ጋር አደረሳቸው። ከዛ በኋላ በቃ ማለፍ አይቻልም። ባህር ጋር ነው ያሉት። ትልቅ ባህር ነው፣ መሻገር የማይችሉበት ቦታ ነው ያሉት። የእስራኤል ህዝብ ጮኸ ወደ እግዚአብሔር። ለምንድን ነው የጮኸው? የሚሄዱበት የማይሆን ቦታ ላይ ነው የመጡት። እሱ ብቻ አይደለም ያስጨዋቸው፣ ታሪኩን ሁላችሁ ታውቃላችሁ። ከጀርባ ደግሞ የፈርዖን ሰራዊት ራሱ እግዚአብሔር አይደለ እንዴት ትለቃቸዋለህ ብሎት ማለት አርፎ የተቀመጠውን ሰውዬ ቀብር ራሱ ሳይቀብር የበኩር ልጁን እግዚአብሔር መጥቶ እንዴት ትለቃቸዋለህ ይህን ሁሉ አድርገው ብሎ ከዛ በኋላ ፈርዖንን አስነስቶት ከጀርባ ፈርዖን ደግሞ ሰራዊቱን በሙሉ ጭኖ አቧራ እያቦነነ ከጀርባ ይመጣል። ከፊት ለፊት ደግሞ ወስዶ እግዚአብሔር እየመራ መንገድ ተሳስቶ አይደለም፣ እግዚአብሔር ነው ራሱ ቀን ቀን በደመና አምድ ማታ ማታ በእሳት አምድ እያደረገ አምጥቶ ሳንዱች ውስጥ ከተታቸው። ወደፊት መሄድ አይችሉም፣ ወደኋላ መሄድ አይችሉም። ከፊት መርቶ ያመጣቸው እግዚአብሔር፣ ከኋላ ፈርዖንን ያመጣው እግዚአብሔር። ይሄንን ሲያደርግ እግዚአብሔር ግን ያውቃል ለምን እንደሚያደርግ። እና አንዳንድ የእግዚአብሔር ፕሮግራም ካልገባችሁ ከእግዚአብሔርም ትጣላላችሁ፣ ከሁኔታውም ጋር ትጣላላችሁ፣ ከሰውም ትጣላላችሁ። ሲገባችሁ የእግዚአብሔር ፕሮግራም ሲገባችሁ ነው እርፍ የምትሉት። የእግዚአብሔር ፕሮግራም ሲገባችሁ ነው የምትረጋጉት። የእግዚአብሔር ፕሮግራም ሲገባችሁ ነው። ለዚህ ነው አለማወቃችን ነው ትልቁ ጠላታችሁ ያልኩት። ሰው የእግዚአብሔርን ፕሮግራም፣ የእግዚአብሔርን ሀሳብ፣ እግዚአብሔር እንዴት እንደሚሰራ፣ መንፈሳዊ ዓለም እንዴት ኦፕሬት እንደሚያደርግ ካልገባው አብዛኛው ጊዜ ከእግዚአብሔር ፕሮግራም ጋር ስለሚተላለፍ በቃ በነገሮች ሁሉ መካከል ሲፈራ ነው የሚኖረው፣ ሲደነግጥ ነው የሚኖረው፣ ሲጮ ነው የሚኖረው፣ ሲጣላ ነው የሚኖረው፣ ምናምን ነው የሚኖረው። ቅድሚት ቤ ሲናገር ነበረ ጠላቶቻችንን በህይወት ያኑራቸው ለምን ክብራችንን እንዲያዩ እያለ ማለት ነው። እኔ ይገርመኛል፣ በዛ ሁሉ ዓመታት መካከል ዮሴፍ ግብፅ ሄዶ ነግሶ ያን ሁሉ ታሪክ ያን ሁሉ ጉድ አሳልፎ ንግስና ወንበር ላይ እስኪቀመጥ ድረስ ታውቃላችሁ፣ 11ዱም ወንድሞች በህይወት ነበሩ። ኢቨን አባቴየው ያዕቆብ ጨምሮ የሸመገለው ያዕቆብ። እና ከምንም በላይ የእግዚአብሔር ፕሮግራም ይግባችሁ፣ ምን ሊያደርግ እንደሆነ ተረዱት። እንደዛ ከተረዳችሁት ከብዙ ነገር ታመልጣላችሁ። ስለዚህ አይዟችሁ፣ አጠገባችሁ ያለውን ሰው አይዞ፣ የእግዚአብሔር ሀሳብ ለአንተ መልካም ነው በሉት። በጌታ በኢየሱስ ክርስቶስ ያመናችሁ ሁሉ እናንተ የእግዚአብሔር ፕሮግራም ለእናንተ መልካም ነው። እንደዚህ አለ ኤርምያስ መጽሐፍ ላይ እግዚአብሔር ሲናገር ለእናንተ የማስባትን ሀሳብ እኔ አውቃለሁ አለ። እግዚአብሔር ያውቃል። ጠላት ብዙ ጊዜ የሚታየው የእኛን መውደቅ ነው፣ የእኛን መጥፋት ነው፣ የእኛን መሞት ነው፣ ስናብድ ነው፣ ጨርቅ ስንጠለው፣ በቃ ስንመለስ ነው። እግዚአብሔር ግን ፕሮግራሙ ከፍ ያለ ነው። እንደውም ሰማይ ይላል ከምድር ከፍ እንደሚል ሐሳቤ ይላል ከሐሳባችሁ። አያችሁ የእግዚአብሔር ሐሳብ የሚመሰለው ራሱ በሰማይ ነው። ከፍ ያለ የእግዚአብሔር ሐሳብ ከፍ ያለ ቀሪው ጠላት ይመጣል። ጠላት ስል እያወራለሁት ያ ጦሌው ማለት ነው። ከሲው ይመጣና ታውቃለህ፣ ይነግራል። ዛሬ ማታ ይላል የመጨረሻ ይመጣል፣ አታልፍም። ይመጣል ከህይወት ከአገልግሎት ከብዙ ነገር ጋር ስትሮጥ ከሚመጣው ሁኔታ ጋር ከጀርባ እየመጣ ኖ አለቀኮ ያንተ ጉዳይ አበቃኮ ይላል። ሚያቀው እሱን ነው። አንድ ማያቀው አለ
አንድ ማያቀው አለ ሰማይ ስላንተ ፕሮግራም ያደረገው ጌታ መስክሬ ነው እሱ ፕሮግራም ፍጻሜ ያለው ተስፋ አለው መልካም ነው በጎ ነው የእግዚአብሔር ሐሳብ ይባላል ዛሬ ማታ ይሄንን ፕሮግራም ይዛችሁ ከዚህ ቤት በደስታ ተወጣላችሁ ወድቀው ይቀራል ያሉ ዳር አይደርስም ያሉ ቀሩ እንዴ ወንዳሉ አይሆንለትም ያሉ አይሰምርለትም ያሉ ቀሩ እንዴው እንዳሉ የሚሆነው የእግዚአብሔር ፕሮግራም ብቻ ነው የሰማዩ ሐሳብ የሰማዩ ፕሮግራም ገና ከናታችሁ ማህፀን ሳትወለዱ በፊት እግዚአብሔር በእናንተ ህይወት ፕሮግራም ያደረገው እሱ ብቻ በእኛ ህይወት ይሆናል ስሙኝ ወንድሞቼና እህቶቼ አላችሁ ብዙ ጊዜ ነው ሐዋርያ ጳውሎስ እንኳን እንደክማለን አለ ይገፈትሩናል እንንገዳገዳለን አለ ጳውሎስ እኮ ነው የሚለው ተገፍትረን እንንገዳገዳለን ነገር ግን ይልና አንወድቅ ማለት ተንገደ ወደቀ ሲሉን ቀጥ መንፈሳዊ ዓለም ላይ ስለናንተ እንደዚህ ነው የሚሆነው መንገዳገድ በህይወታችሁ ሊሆን ይችላል በፍጹም ጠላቶቻችሁ ውድቀታችሁን አያገኙትም እንደክማለን አለ ያ ፈሮ አይደለንም አዎ እንደክማለን ያቀተናል አዎ ተስፋን ቆርጣለን አዎ ይላል ጳውሎስ ተስፋን ቆርጣለን ይደክመና እንንገዳገዳለን እንደውም የሞት ድምጽ እንሰማለን አንዳንዴ አንተ አንኖርም የሚል ተስፋ አንዳንዴ ይቆረጣል ጳውሎስ ቆረም ይለው እንድናለን የሚል ተስፋ ጭላጭ የሆነ ነገር ምንም ድርክም ይልባል ያቀታል ሰውነ ተፈራለ ለመቆም ለማመን እንደምንም ተፍጭርጭረ እንደኔም ኮንፌስ ያረክ እያጸልክ ዘይት ይወሰርክ ውሃ ይረጨ ትንገዳገዳል አንድ ነገር ግን ዋስትናችሁ ልንገራችሁ እግዚአብሔር በእናንተ ጀምሬዋለሁ ያለው ፕሮግራም ገና ከናታችሁ ማህፀን ጀምሮ የለያችሁ ለዛ ጉዳይ የጠራችሁ እግዚአብሔር መጽሐፍ ሲናገር የጠራችሁ የታመነ ነው ተብሎ እንደተጻፈ እመኑኝ ከእግዚአብሔር ፕሮግራም የተነሳ ትቀጥላላችሁ ድንገት አገልግሎት ለማቆም ትዳራችሁ ከብዷችሁ ስራ ከብዷችሁ ህይወት ከብዷችሁ ከዚህ በኋላ እንዴት ነው መቀጠለው አቀቶኛል አሁን የሚታየኝ ሞት ነው አሁን የሚታየኝ ስጠፋ ነው አሁን የሚታየኝ የምትሉ ሰዎች ዛሬ በዚህ ጉባኤ ካላችሁ መልእክቱ እንደዚህ ነው ከእግዚአብሔር ፕሮግራም የተነሳ ትቀጥላላችሁ ሰሙኝማ በዳዊት ቤት መካከል እና በሳኦል ቤት መካከል ለብዙ ዘመን ጦርነት ሆነ ፌራ አይደለም ጦርነቱ ታቁታላችሁ ዳዊት በምድረ በዳ ነው ሳኦል በቤተ መንግስት ነው ዳዊት ምንም የለውም ሳኦል ብዙ ሰራዊት አለው ሳኦል ብዙ የጦር መሳሪያ አለው ዳዊት ከምድረበዳ ካንድ ተራራ ወደ አንድ ተራራ ካንድ ጫካ ወደ አንድ ጫካ የሚሰደድ የተከተሉ ሰዎች ራሱ ምናምንቴዎች የሆኑ ሰው ነው በሁለቱ ቤተ መካከል ፈሪያል ሆነ ጦርነት ሆነ ዳዊት እንኳን የጦር መሳሪያ አይደለም የሚበላው የለውም አንተ የሚያበላው የለውም ህዝቡን ግን አንድ ነገር ዳዊት አለበት ምን ምድረበዳ ላይ ይያለ ተጠርቶ የፈሰሰበት የንክስና ዘይት የእግዚአብሔር ፕሮግራም በዳዊት ላይ ያለ በሳሙኤል አማካኝነት ስለ ዳዊት የተነገረ አንድ ቃል አለ ያ ቃል ነው ዳዊትን ያዘው ያ ቃል ነው በዳዊት ላይ ያለው ሙሉ ቤተ መንግስት ያለው ሙሉ አቅም ያለው ሳኦልና ምንም የሌለው ዳዊት ጦርን ነገጠሙ መጽሐፍ ሲናገር ግን እንደዚህ ይላል የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የዳዊት ቤት እየበረታ የሚሰደደው ቤት እየበረታ ከጫካ ጫካ የሚኖረው ቤት እየበረታ ፊት የተዞረበት ቤት እየበረታ ወንድሞቼ እየበረታችሁ ነው ያላችሁት እኔ ምን አለኝ ተላላ አንተ እየበረታ ነው ያለው ዛሬ እንደዚህ ይላል በአንተ ላይ የተነገረው የእግዚአብሔር ፕሮግራም